ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይላችሁ ቀርብ ያለው ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከአርሰናል ጋር በተያዘ የተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። የአርሰናሉ ቶማስ ፓርቴ በክለቡ መቆየት እንደሚፈልግ አስታውቋል። ቶማስ ፓርቴ የአንድ ዓመት ኮንትራት ይቀረዋል። አርሰናሎች ታዲያ ተጫዋቹን መሸጥ እንደሚፈልጉ ነው የተገለጸ የሚገኘው። ተጫዋቹ በብቃቱ ብዙም ጥርጥር ባይኖራቸውም በአካላዊ ብቃቱ ግን ከጉዳት ነፃ መሆን ከብዶታል። ዘንድሮም ቢሆን በርካታ ጊዜያትን በጉዳት ካሳለፈ በኋላ ነበር ወደ መጨረሻ አካባቢ ወደ ሜዳ ገብቶ ጥሩ የሚባል ከሰቃሴ ማድረግ የቻለው። ቶማስ ፓርቴ ታዲያ ይሄንን ብቃቱን አሁንም በአርሰናል ማስቀጠል ይፈልጋል። ነገር ግን አርሰናሎች ቶማስ ፓርቴን በመሸጥ አዲስ ተጫዋች ወደ ክለባቸው ማምጣት እንደሚፈልጉ ነው የተገለጸው። ነገር ግን የተጫዋቹ ፍላጎት ዝውውሩ ላይ እንቅፋት እንዳይፈጥር ነው የተሰጋው። ከሳውዲ ፕሮ ሊግ ለተጫዋቹ የቀረበ ጥያቄ ቢኖርም ተጫዋቹ ግን እዛው በአውሮፓ የመቆየት ፍላጎት እንዳለው ተገልጿል። እዛው ከአማካይ ስፍራ ተጫዋች ጋር በተያዘ የአማዱ ኦናናን ጉዳይ እናገኛለን። አማዱ ኦናና ስሙ በተደጋጋሚ ከአርሰናል ጋር ሲነሳ እንደነበር ይታወቃል። ኤቨርተኖች ታዲያ አሁን ከፍተኛ የሆነ ችግር ውስጥ ገብተዋልና የግድ ተጫዋቾችን መሸጥ እንደሚኖርባቸው የተገለጸው። እንደውም ገዢ ክለብ የማያገኙ ከሆነ የተጫዋቾችን ዋጋ እየቀነሱም ሊሸጡ ይችላሉ ሲል ነው ስካይ ስፖርትስ ኒውስ የዘገበው። በዚህም መሰረት አርሰናሎች አማዱ ኦናናን በቀላሉ ሊያገኙት ይችላሉ ሲል ነው ስካይ ስፖርትስ የዘገበው። አማዱ ኦናና እስከ 2027 በክለቡ የሚያቆይ ኮንትራት አለው። አሁን ላይ 50 ሚሊዮን ዩሮ የተገመተ ተጫዋች ሲሆን አርሰናሎች በክረምቱ ይህንን ተጫዋች በማስፈረም የቶማስ ፓርቴን ቦታ መተካት ይፈልጋሉ። አሁን ኤቨርተኖች ያሉበትን ችግር በመጠቀምም ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። የአርሰናሎች ስም ከፌኖርዱ ግብ ጠባቂ ጀስቲን ቢሎ ጋር ሲነሳ እንደነበር ይታወቃል። ይህንን ተጫዋች ለማስፈረም ታዲያ ከሊቨርፑል ጋር ይፎካከራሉ ተብሎ ይጠበቃል። በተለይ አሰልጣኝ አርነ ስሎት ተጫዋቹን ይዞ ወደ አንፊልድ ሊያመራ ይችላል የሚሉ መረጃዎች በመውጣት ላይ ይገኛሉ። አርሰናሎች ደግሞ አሮን ራምስዴልን ለመተካት የፌኖርዱን ግብ ጠባቂ የ26 ዓመቱን ጀስቲን ቢሎ ለማስፈረም ፍላጎት ማሳየታቸውን የተገለጸው። ተጫዋቹም ታዲያ በቅርቡ ከቮይት ባል ዞን ጋር ባደረገው ቃለ መጠየቅ ሆላንድ ውጪ ጥሩ የሚባል ክለብ ጥያቄ የሚያቀርብልኝ ከሆነ ያንን ጥያቄ ለመቀበል ፍቃደኛ ነኝ ሲል ነው የተናገረው። ተጫዋቹ ታዲያ በቀጥታም ስለ አርሰናልና ስለ ሊቨርፑል ሲጠየቅ ሁለቱም ጥሩ ክለቦች ናቸውና ከነዚህ ክለቦች ጋር ስሜ መነሳቱ ራሱ ትልቅ ነገር ነው። አሁንም ቢሆን እንደዚህ አይነት ክለቦች እኔን ለማስፈረም ይፋዊ የሆነ ጥያቄ የሚያቀርቡ ከሆነ ክለቦቹን ለመቀላቀል ፍቃደኛ ነኝ። አሁን ግን ትኩረቴን የማደርገው በዩሮ 2024 ላይ ከሆላንድ ብሔራዊ ቡድን ጋር ጥሩ ውጤት ይዞ ማጠናቀቅ ነው ሲል ነው ግብ ጠባቂው ጀስቲን ቢለው የተናገረው። የቀድሞ የአርሰናል ተጫዋች የሆነው ግራኒት ዣካ በቀጣይ ዓመት በሻምፒዮንስ ሊጉ ከአርሰናል ጋር መጫወት እንደማይፈልግ አስታውቋል። ተጫዋቹ ታዲያ ከባየር ሊቨርኩሰን ጋር ነው በቀጣይ ዓመት በሻምፒዮንስ ሊጉ የሚሳተፈው። ስለዚህ የአርሰናልን የመግጠም እድል ሊያጋጥመው ይችላል እና ባደረገው ቃለ መጠይቅም እውነቱን ለመናገር ከነሱ ተቃራኒ ሆኜ መጫወት አልፈልግም፣ 7 ምርጥ ዓመታትን ከአርሰናል ጋር ማሳለፍ ችያለሁ። ስለዚህ ከነሱ ጋር መጫወት አልፈልግም። ነገር ግን እድሉ ተፈጥሮ የምጫወት ከሆነ ግን በጥሩ ሁኔታ እንደምጫወት ተስፋ አድርጋለሁ ሲል ነው የተናገረው። አርሰናሎች የቤንፊካውን ተከላካይ አንቶኒዮ ሲልቫንም እየተመለከቱት እንደሚገኙ ተገልጿል። አንቶኒዮ ሲልቫ ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተነሳ ያለ ቢሆንም አርሰናሎችም ግን የተጫዋቹን ሁኔታ በቅርበት እየተከታተሉ እንደሚገኙ ነው የተገለጸው እና ይህንን ተጫዋች በክረምቱ ለማስፈረም ሙከራ ሊያደርጉ እንደሚችሉ ተዘግበዋል። አሁን ታዲያ ከተጫዋቹ ጋር በተያያዘ የክለቡ ፕሬዝዳንት የሆነው ሪዮ ኮስታ የተናገረው ነገር አለ። የቤንፊካ ፕሬዝዳንት የሆነው ሪዮ ኮስታ እንደተናገረው ከሆነ ታዲያ አንድም የፖርቹጋል ክለብ ተጫዋቾችን ሳይሸጥ የውድድር ዓመቱን ማጠናቀቅ ወይም ደግሞ መግፋት አይችልም ሲል ነው የገለጸው። የፖርቹጋል ክለቦች ተጫዋቾችን መሸጥ ይኖርባቸዋል፣ ካልሆነ ግን የፋይናንሻል ፌር ፕሌይ ሕጉን በመጣስ ለቅጣት ልንዳረግ እንችላለን እና የግድ በዚህ በክረምት የዝውውር መስኮት ተጫዋቾችን መሸጥ ይኖርብናል። በርካታውን ጊዜ እኛ ስመጥር የሆኑ ተጫዋቾችን በማፍራት ነው የምንታወቀው። አሁንም አንቶኒዮ ሲልቫና ጆኦ ኔቬስ ከፍተኛ ደረጃ ላይ ሊደርሱ የሚችሉ ተጫዋቾች እንደሆነ እናውቃለን። ቢሆንም ግን አንድም የፖርቹጋል ክለብ ተጫዋቾችን ሳይሸጥ መቆየት ስለ
ስለማይችል ይሄን ነገር ለማድረግ እንገደዳለን እኔም በተሻለኝ መጠን የተወሰኑ ተጫዋቾችን በመሸጥ ክለቡ በገንዘብ ችግር ለቀጣት እንዳይዳረግ አደርጋለሁ ሲል ነው ሪዩ ኮስታ የተናገረው ስለዚህ ጆ ኔቬስና አንቶኒዮ ሲልቫን በክረምቱ ለመሸጥ ሙከራ ያደርጋሉ ተብሎ ነው የሚጠበቀው ተጫዋቹ አሁን ላይ 100 ሚሊዮን ዩሮ የውል ማፍረሻ አለው አርሰናል ታዲያ በአነስተኛ ዋጋ ተጫዋቹን የሚያገኙ ከሆነ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው አርሰናሎች ፋቢዮ ቬራን መሸጥ ቢፈልጉም ከሱ ይልቅ ግን ኤሚል ስሚዝሮ ክለቡን የሚለቅ ይመስለኛል ሲል የአርሰናል ዘጋቢ የሆነው ቻርልስ ዋትስ ተናግሯል። ፋቢዮ ቬራ ከፖርቶ ወደ አርሰናል ከተዘዋወረ በኋላ ታዲያ በጉዳት ምክንያት እንደሚፈልገው ብቃቱን ማሳየት አልቻለም። ኤሚል ስሚዝሮም ታዲያ ከጉዳቱ ካገገመ በኋላ በጥሩ ሁኔታ ተሰልፎ ለክለቡ መጫወት አልቻለም እና ተጫዋቹ ክለቡን ሊለቅ እንደሚችል ነው የተገለጸው። አርሰናሎች ታዲያ ከኤሚል ስሚዝሮ ይልቅ ፋቢዮ ቬራን ነው መልቀቅ የሚፈልጉት። ነገር ግን ከፋቢዮ ቬራ ጋር በተያያዘ እስካሁን ተጫዋቹን ለማስፈረም ፍላጎት ያሳየ ክለብ የለም። ነገር ግን ኤሚል ስሚዝሮን ለማስፈረም በርካታ ክለቦች ፍላጎት አሳይተውታልና ከፋቢዮ ቬራ ይልቅ ኤሚል ስሚዝሮ ክለቡን ሊለቅ እንደሚችል ነው የተገለጸ የሚገኘው። ኤሚል ስሚዝሮ ክለቡን የሚለቅ ከሆነ ደግሞ ፋቢዮ ቬራ በክለቡ ሊቆይ ይችላል ሲል ነው ቻርልስ ዎትስ የተናገረው። ባርሴሎናዎች ሃንሲ ፍሊክን ማስፈረማቸውን ዛሬ ይፋ አድርገዋል። ሃንሲ ፍሊክም ታዲያ እስከ 2026 በክለቡ የሚያቆየውን አዲስ ኮንትራት በዛሬው ዕለት መፈራረሙ ነው ይፋ የተደረገው። ሃንሲ ፍሊክ ታዲያ ቀጣዩ የባርሴሎና አሰልጣኝ መሆኑ ተረጋግጧል። በቀጥታም ታዲያ አሰልጣኙ ከእረፍት በኋላ ወደ ስራ ይገባሉ ተብሎ ይጠበቃል። በርግጥ አሰልጣኙ ስራ ላይ አልነበሩምና ከአሁን ጀምሮ እቅዶችን ያወጣሉ ተብሎ ይጠበቃል። በአጠቃላይ ግን በቀጣይ አመት ሃንሲ ፍሊክ ከአሰልጣኝ ካርሎ አንቸሎቲ ጋር በመፎካከር ባርሴሎናዎች የላሊጋውን ዋንጫ እንዲያሸንፉ እንዲሁም ከታላላቅ የአውሮፓ ክለቦች ጋር በመፎካከር ደግሞ የሻምፒዮንስ ሊግ ዋንጫን ለማሸነፍ ሙከራ እንደሚያደርጉ ነው የተገለጸው። እዛው ከባርሴሎና ጋር በተያያዘ ታዲያ አራት ተጫዋቾች የማይነኩ ተጫዋቾች መሆናቸው የተገለጸ ይገኛል። ሙንዶ ዲፖርቲቮ ይዞት የወጣው መረጃ እንደሚያመለክተው ከሆነ አሁን ባርሴሎና ውስጥ ያሉ አራት ተጫዋቾች የማይነኩ ተጫዋቾች ናቸው። ሌሎቹ ግን ገዢ ክለብ የሚመጣ ከሆነ ባርሴሎናዎች ሊሸጧቸው ይችላሉ ሲል ነው የዘገበው። ፔድሪ፣ ጋቪ፣ ፍራንኪ ዲዮንግ እና ሮናልድ አራውሆ በክለብ ውስጥ ያሉ የማይነኩ ተጫዋቾች መሆናቸው ነው የተገለጸው። መረጃው ታዲያ ወጣቶቹን በቅርቡ ኮንትራታቸውን ያደ ሶተን የነ ላሚን ያማልና ፓው ኩባርሲን ስም አልጠቀሰም። እነዚህ ተጫዋቾች ግን በቅርቡ ኮንትራታቸውን ስላደሱ እነዚህ ተጫዋቾች የማይነኩ ተጫዋቾች ናቸው ተብሎ ነው የሚታመነው። ከዛ በተረፈ ግን ስማቸው ከዝውውር ጋር እየተነሳ የሚገኙት አራቱን ተጫዋቾች ነው ሙንዶ ዲፖርቲቮ የገለጸው። ፔድሪ፣ ጋቪ፣ ፍራንኪ ዲዮንግና ሮናልድ አራውሆ በክለቡ የማይሸጡ ተጫዋቾች መሆናቸው ነው የተገለጸው። አሰልጣኝ ዣቪ ሄርናንዴዝ ለ19 ዓመቱ የተከላካይ መስመር ተጫዋች ሚካ ፋዬ የመሰለፍ ዕድል እንዲሰጥ ተጠይቆ ኤምቢ ማለቱ ነው እየተዘገበ የሚገኘው። ስፖርት የተሰኘው የካታላን ጋዜጣ ይዞት የወጣው መረጃ እንደሚያመለክተው ከሆነ የባርሴሎና ባለስልጣናት ለአሰልጣኝ ዣቪ ሄርናንዴዝ በመጨረሻዎቹ ሳምንታት ላይ ለወጣት ተጫዋቾች በተለይ በባርሳ አትሌቲ የሚጫወቱትን ተጫዋቾች ዕድል እንዲሰጣቸው ጥያቄ አቅርበውለት ነበር። ነገር ግን ዣቪ ሄርናንዴዝ የቀረበለትን ጥያቄ ውድቅ ማድረጉ ነው እየተገለጸ የሚገኘው። ሚካ ፋዬ ታዲያ በባርሳ አትሌቲክ ውስጥ ምርጥ የሚባል እንቅስቃሴ ያደረጉ ከሚገኙ ተጫዋቾችና በርካታ ታላላቅ የአውሮፓ ክለቦችም ተጫዋቹን ለማስፈረም ፍላጎት አሳይተው ነበር። ነገር ግን ለ17 ዓመት ተጫዋቾች ሁሉ እድል እየሰጠው ዣቪ ሄርናንዴዝ ለሚካ ፋዬ ግን እድል አለመስጠቱ ነው የተገለጸውና ይህም ነገር ከባርሴሎና ባለስልጣናት ጋር እንዳጣለው ነው የተገለጸ የሚገኘው። አሁን በአዲሱ አሰልጣኝ ሃንሲ ፍሊክ ስር ሚካ ፋዬ የመሰለፍ እድል ሊያገኝ እንደሚችል ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ የተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የሜሰን ግሪንውድን እና የጆ ፌሊክስን ጉዳይ ነው የምናገኘው። ከወደ ስፔን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ አትሌቲኮ ማድሪዶች የማንቸስተር ዩናይትዱን ሜሰን ግሪንውድ ማስፈረም ይፈልጋሉ። ይህንን ተጫዋች ለማግኘት ታዲያ ለማንቸስተር ዩናይትድ ደግሞ ጆ ፌሊክስን ለመስጠት መዘጋጀታቸው ነው እየተገለጸ የሚገኘው። ከተጫዋቾቹ ዝውውር ጋር በተያያዘ ምን አይነት ገንዘብ ይከፈላል የሚለው ነገር ወደፊት የሚታይ ቢሆንም አትሌቲኮ ማድሪዶች ግን ሜሰን ግሪንውድን እዛው በላሊጋ ማቆየት ይፈልጋሉ። በዚህም መሰረት ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። በገንዘብ እንኳን ተጫዋቹን ማስፈረም የሚያቀታቸው ከሆነ ጆአዎ ፌሊክስን ለማንቸስተር ዩናይትድ ለመስጠት መዘጋጀታቸው ነው የተገለጸው። ጆአዎ ፌሊክስ አስቸጋሪ ጊዜዎችን ነው እያሳለፈ የሚገኘው። ተጫዋቹ ታዲያ በከፍተኛ ዋጋ ነው ወደ አትሌቲኮ ማድሪድ የተዘዋወረው። ነገር ግን እንደተፈለገው ተጫዋቹ ብቃቱን ማሳየት ተስኖታል። ከቅርብ ጊዜ ወዲህ በውሰትም ክለቡን እየለቀ ይገኛል። ከክለቡ
ባለስልጣናት ጋርም አሁን ታዲያ ችግር ውስጥ መግባቱ ነው እየተገለጸ የሚገኘው። ዘንድሮ 30 ጨዋታዎችን ለባርሴሎና እየተጫወተው ጆአዎ ፌሊክስ 7 ጎሎችን አስቆጥሮ 3 ጊዜ አሲስት ማድረግ ችሏል። ባለፈው አመት ደግሞ በውሰት ከቼልሲ ጋር ነበር ያሳለፈው። አሁን ታዲያ ተጫዋቹን በክረምቱ ለመልቀቅ መዘጋጀታቸው የተገለጸው። ተጫዋቹ አሁን ላይ በትራንስፈር ማርኬት ዋጋ ወርዶ ወደ 30 ሚሊዮን ዩሮ ዝቅ ብሏል። ይህንን ተጫዋች ታዲያ አትሌቲኮ ማድሪዶች ለማንቸስተር ዩናይትድ በመስጠት በመተኩ ደግሞ ሜሰን ግሪንውድን ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ታዲያ ሜሰን ግሪንውድን ከ40 ሚሊዮን ፓውንድ በላይ ነው የገመቱትና ማንቸስተር ዩናይትዶች አሁን በትራንስፈር ማርኬት ጆአዎ ፌሊክስ ከተገመተው ዋጋ በላይ ነው ሜሰን ግሪንውድን የገመቱት። ትራንስፈር ማርኬት ደግሞ የሜሰን ግሪንውድን ዋጋ 15 ሚሊዮን ዩሮ ላይ ነው ያስቀመጠው። ተጫዋቹ በ2025 ነው ከማንቸስተር ዩናይትድ ጋር ያለው ኮንትራት የሚጠናቀቀው። የጆአዎ ፌሊክስ ደግሞ በ2029 ነው የሚጠናቀቀው። ለማንኛውም ግን ጆአዎ ፌሊክስን ለማንቸስተር ዩናይትድ በመስጠት ማንቸስተር ዩናይትዶች የተወሰኑ ገንዘቦችን የሚከፍሉ ከሆነ ሜሰን ግሪንውድን ደግሞ ወደ ዋንዳ ሜትሮፖሊታኖ ስቴዲየም ለማምጣት ማቀዳቸው ነው የተገለጸው። ዩናይትዶች ጀራርድ ብራንዝዌትን አነስተኛ በሆነ ዋጋ ሊያስፈርሙት ይችላሉ ሲል ዘሰን ዘግቧል። ዘሰን ይዞት የወጣው መረጃ እንደሚያመላክተው ከሆነ ኤቨርተኖች ችግር ውስጥ መግባታቸው ተጫዋቾችን በአነስተኛ ዋጋ እንዲሸጡ ሊያደርጋቸው ይችላል። በዚህም መሰረት ጀራርድ ብራንዝዌትን በግማሽ ዋጋውን ቀንሰው ሊሸጡት ይችላሉ ሲል ነው የዘገበው። ኤቨርተኖች ለተጫዋቹ ዝውውር 80 ሚሊዮን ፓውንድ ይፈልጋሉ። ነገር ግን ኤቨርተኖች ከጁን 30 አስቀድሞ የግድ ክለቡን መሸጥ ይኖርባቸዋል ወይንም ደግሞ ተጫዋቾችን በመሸጥ ገንዘቦችን መሰብሰብ ይኖርባቸዋል። በዚህም መሰረት ለጀራርድ ብራንዝዌት 40 ሚሊዮን ፓውንድንም ሊቀበሉ ይችላሉ ሲል ነው ሰን የዘገበው። ዩናይትዶች ደግሞ ጀራርድ ብራንዝዌትን ለማስፈረም ጥረት በማድረግ ላይ ይገኛሉና ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። ዩናይትዶች በክረምት የዝውውር መስኮት 4 ቦታ ላይ ትኩረት ሰጥተው ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። የተከላካይ መስመሩ፣ የአማካይ መስመሩ፣ የአጥቂ መስመሩና የክንፍ መስመሩ በማንቸስተር ዩናይትድ ትኩረት ይሰጠዋል ተብሎ የሚጠበቅ ቦታ ነው። በዚህም መሰረት ሰር ጂም ራትክሊፍ በክረምቱ 4 ቦታ ላይ ትኩረት ሰጥተው ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ ተገልጿል። የናፖሊው ተከላካይ ጂዮቫኒ ዲ ሎሬንዞ ስም ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። ተጫዋቹ ናፖሊን በክረምቱ ይለቃል ተብሎ ይጠበቃል። ተጫዋቹ ወደ ጁቬንቱስ ሊያመራ እንደሚችል ነው በስፋት እየተዘገበ የሚገኘው። ነገር ግን ዩናይትዶችም ተጫዋቹን ለማስፈረም ሙከራ ሊያደርጉ ይችላሉ ሲል ቲም ቶክ ዘግቧል። የ30 ዓመቱ ጂዮቫኒ ዲ ሎሬንዞ ከክለቡ ጋር ከናፖሊ ጋር ማለት ነው መስማማት ባለመቻሉ ክለቡን ለመልቀቅ መወሰኑ ነው እየተገለጸ የሚገኘው። አስቶን ቪላም ታዲያ ተጫዋቹን ለማስፈረም ፍላጎት ማሳየቱ ነው እየተገለጸ የሚገኘው። በዘንድሮ የውድድር ዓመት 47 ጨዋታዎች ላይ ተሰልፎ ተጫውቷል። ተጫዋቹ ወደ ጁቬንቱስ ሊያመራ እንደሚችል ነው የተገለጸው። የሳውዲ ፕሮ ሊግ ክለቦች በማንቸስተር ዩናይትድ እየተጠየቀ የሚገኘውን 30 ሚሊዮን ፓውንድ ለካዘሚሮ ለመክፈል ፈቃደኛ አይደሉም ሲል ጎል ብራዚል ዘግቧል። ዩናይትዶች ካዘሚሮን ከክለቡ ማሰናበት ይፈልጋሉ። በዚህ መሰረት 30 ሚሊዮን ፓውንድ ተጫዋቹ ላይ መለጠፋቸው ነው እየተገለጸ የሚገኘው። ነገር ግን የሳውዲ ፕሮ ሊግ ክለቦች ተጫዋቹን ለማስፈረም በዩናይትድ እየተጠየቀ የሚገኘውን የዝውውር ሂሳብ የመክፈል ፍላጎት እንደሌላቸው ነው የተገለጸው። እንደ ጎል ብራዚል ዘገባ ከሆነ ታዲያ አልናስር፣ አላሊ እና አልቃዲሲያ የተባሉ 3 የሳውዲ ክለቦች ተጫዋቹን ማስፈረም ይፈልጋሉ። ነገር ግን በዩናይትድ እየተጠየቀ የሚገኘውን የዝውውር ሂሳብ የመክፈል ፍላጎት እንደሌላቸው ነው የተገለጸው። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ዌይኒ ሮኒ ማንቸስተር ዩናይትድን ማሰልጠን እንደሚፈልግ አስታውቋል። ዌይኒ ሮኒ ታዲያ በእግር ኳስ ሕይወት ቆይታው 2 ክለቦችን ማሰልጠን እንደሚፈልግ ነው ያስታወቀው። ማንቸስተር ዩናይትድና ኤቨርተን ማሰልጠን የሚፈልጋቸው ክለቦች እንደሆነ ነው ያስታወቀው። ማንቸስተር ዩናይትድ ከፍተኛ ደረጃ ላይ ያለ ክለብ ነው። ከኤቨርተን ጋር ግን በተያያዘ ከደጋፊነት ጋር በተያያዘ ክለቡን ማሰልጠን እፈልጋለሁ ሲል ነው የገለጸው። እንዳጠቃላይ 2 ክለቦች በሕይወቴ ማሰልጠን የምፈልጋቸው ክለቦች ናቸው ሲል ነው የተናገረው። ሃሪ ማጓየር አሁንም በማንቸስተር ዩናይትድ መቆየት እንደሚፈልግ ተገልጿል። ሰን ይዞት የወጣው መረጃ እንደሚያመላክተው ከሆነ ሃሪ ማጓየር ማንቸስተር ዩናይትድን የመልቀቅ ፍላጎት የለውም። በቀጣይ ዓመትም በአዲስ መልኩ የሚገነባው ክለብ ውስጥ በተጫዋችነት መቆየት እንደሚፈልግ ነው እየተገለጸ የሚገኘው። ሃሪ ማጓየር ባለፈው የክረምት የዝውውር መስኮት ክለቡን ለመልቀቅ ተቃርቦ ነበር። ነገር ግን ተጫዋቹ ክለቡን ለመልቀቅ ፈቃደኛ ባለመሆኑ ዝውውሩ ሳይሳካ ቀርቷል። ክለቦቹ እነ ዌስትሃም ዩናይትድ ተጫዋቹን ለማስፈረም ከዩናይትድ ጋር ቢስማሙም ግን ተጫዋቹ ክለቡን ለመልቀቅ ባለመፈለጉ ዝውውሩ ሳይሳካ ቀርቷል። አሁንም ታዲያ በክረምቱ ተጫዋቹ ሊሸጥ ይችላል የሚሉ መረጃዎች በመውጣት ላይ ይገኛሉ። ነገር ግን የሃሪ ማጓየር ፍላጎት አሁንም በማንቸስተር ዩናይትድ በመቆየት የእግር ኳስ ሕይወቱን በኦልትራፎርድ መግፋት እንደሆነ ነው እየተገለጸ የሚገኘው።
ሪያል ማድሪዶች የባየር ሙኒኩን ተመላላሽ አልፎንሶ ዴቪስ ማስፈረም ይፈልጋሉ። ነገር ግን ተጫዋቹን ለማስፈረም ከ30 እና 35 ሚሊዮን ዩሮ በላይ ማቅረብ እንደማይፈልጉ ነው የተገለጸ የሚገኘው። ዲፌንሳ ሴንትራል ይዞት የወጣው መረጃ እንደሚያመላክተው ከሆነ የሪያል ማድሪድ ትኩረት አሁን የሻምፒዮንስ ሊግ ጨዋታ ላይ ነው። ከሻምፒዮንስ ሊጉ ጨዋታ በኋላ ግን ተጫዋቾችን ለማስፈረም እንቅስቃሴ እንደሚያደርጉ ይጠበቃል ሲል ነው የዘገበው። በዚህም መሰረት በክረምቱ ወደ ማድሪድ ይመጣሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ የባየር ሙኒኩ ካናዳዊ የተመላላሽ መስመር ተጫዋች የሆነው አልፎንሶ ዴቪስ ነው። ለተጫዋቹ ታዲያ ከ35 ሚሊዮን ዩሮ በላይ የመክፈል ፍላጎት እንደሌላቸው ነው የተገለጸው። ባየር ሙኒኮች ተጫዋቹን በክለባቸው ማቆየት ይፈልጋሉ። በዚህም መሰረትም አዲስ ደሞዝ እና ኮንትራት አቅርበውለታል። በአዲሱ ኮንትራት መሰረትም አመታዊ 13 ሚሊዮን ዩሮ ደሞዝ ለመክፈል ነው ጥያቄ ያቀረቡለት። ነገር ግን ተጫዋቹ እስካሁን ኮንትራቱን ለመቀበል ፈቃደኛ አይደለም። ኮንትራቱ በ2025 የሚጠናቀቅ ስለሆነ በቅርብ ቀናት ውስጥ ኮንትራቱን ለመፈረም የማይስማማ ከሆነ እንደሚሸጥ ነው እየተገለጸ የሚገኘው። ሪያል ማድሪዶች ታዲያ አሁን ላይ ተጫዋቹን ለማስፈረም ብዙም የሚያስቸኩላቸው ነገር የለም። ምክንያቱም በክለባቸው ውስጥ በርካታ ተጫዋቾች አሏቸው። ፈርላንድ ሜንዲ እና ፍራን ጋርሺያ በቦታው ላይ ተሰልፈው መጫወት የሚችሉ ተጫዋቾች ናቸው። እንዲሁም የጂሮናውን ሚጌል ጉቴሬዝንም መልሶ መግዛት ይችላሉ። ነገር ግን ከነዚህ ተጫዋቾች በተሻለ መልኩ አልፎንሶ ዴቪስን ይፈልጉታል። ተጫዋቹን በ35 ሚሊዮን ዩሮ የሚያገኙት ከሆነ ለማስፈረም ሙከራ ያደርጋሉ። ካልሆነ ግን ከዛ በላይ የዝውውር ሂሳብ ለማቅረብ ፈቃደኛ እንዳልሆኑ ነው የተገለጸው። ተጫዋቹ ደግሞ አንድ አመት የመጠበቅ ፍላጎት ካለው ደግሞ በቀጣዩ ክረምትም በነጻ ለማስፈረም አቅደዋል። ነገር ግን ባየር ሙኒኮች ተጫዋቹ አዲስ ኮንትራት የማይፈራረም ከሆነ እንደሚሸጡት ነው የተገለጸው። ከቼልሲ ጋር በተያያዘ የተወሩ ያሉትን መረጃዎች እንመለከታለን። ቼልሲዎች በክረምቱ 3 ተጫዋቾችን ወይም ደግሞ 3 ቦታ ላይ ትኩረት ሰጥተው ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። አዲሱ አሰልጣኝ ኤንዞ ማሬስካ ግብ ጠባቂ፣ የግራ ተመላላሽና የአጥቂ መስመር ተጫዋች ለማስፈረም ሙከራ እንደሚያደርጉን የተገለጸው። በዚህም መሰረት የፖርቶ ግብ ጠባቂ ዲዮጎ ኮስታ ስም አሁን ከቼልሲ ጋር መነሳት ጀምሯል። ዲዮጎ ኮስታ ታዲያ ግራሃም ፖተር የቼልሲ አሰልጣኝ በነበረበት ጊዜም ስሙ ከቼልሲ ጋር ሲነሳ የነበረ ተጫዋች ነው። በወቅቱ ተጫዋቹን ባያስፈርሙትም ማለት ነው። አሁን ታዲያ አሰልጣኝ ኤንዞ ማሬስካ አዲስ ግብ ጠባቂ ወደ ክለቡ ማምጣት እንደሚፈልግ ነው እየተገለጸ የሚገኘው። በዚህም መሰረት ዲዮጎ ኮስታን ከቦርቶ ለማስፈረም ሙከራ እንደሚያደርጉ ተገልጿል። ሌላው የአሰልጣኝ ኤንዞ ማሬስካ ፍላጎት የግራ ተመላላሽ ተጫዋች ማስፈረም እንደሆነ ነው የተገለጸው። በዚህም መሰረት አሰልጣኝ ሞሪሲዮ ፖቼቲኖ በክለቡ እንዲቆይ ከፍተኛ ጥረት ያደረጉለት ማርክ ኩኩሬያ በክረምቱ እንደሚሸጥ ነው እየተገለጸ የሚገኘው። በ60 ሚሊዮን ፓውንድ ከብራይተን እየፈረመው ማርክ ኩኩሬያ አጀማመሩ ጥሩ ባይሆንም አሰልጣኝ ሞሪሲዮ ፖቼቲኖ ግን ተጫዋቹን ጥሩ በማድረግ አሰልጥነውት በመጨረሻ አካባቢ ላይ ክለቡን በጥሩ ሁኔታ እንዲያገለግል ረድተዋል። ቢሆንም ግን የቼልሲ ባለስልጣናት ተጫዋቹን በክረምቱ ለመሸጥ መዘጋጀታቸው ነው የተገለጸው። በዚህም መሰረት ኤንዞ ማሬስካ የግራ ተመላላሽ ተጫዋችም እንደሚያስፈርሙ ነው የተገለጸው። በተጨማሪም ታዲያ የአጥቂ መስመሩም ይጠናከራል ተብሎ ይጠበቃል። በዚህም መሰረት ቼልሲዎች በቀጣይ ዓመት ሌሎች ክለቦችን ለመፎካከር ሙከራ እንደሚያደርጉ ነው የተገለጸው። ከሊቨርፑል ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። አሰልጣኝ የርገን ክሎፕ ክለቡን መሰናበታቸው ይታወቃል። አሰልጣኙ ታዲያ ክለቡን ሲሰናበቱ የክለቡን ባለሀብቶች በማድነቅና የቼልሲ ባለሀብቶችን ደግሞ በነገር ወጋ በማድረግ ነው ክለቡን የተለያዩት። በአጠቃላይ አሰልጣኝ የርገን ክሎፕ ስለ ባለሀብቶቹ ሲናገሩ እኛ ምርጥ የሆኑ ባለሀብቶች አሉን፣ ስለዚህ እነዚህን ባለሀብቶች ልንንከባከባቸው ይገባል ሲል ነው የገለጹት። ሁሌም እኔን ሲያግዙኝ ነበር፣ በምፈልጋቸው ጊዜ የምፈልገውን ነገር ሲያግዙኝ ነበር። ሌሎች ባለሀብቶች ግን እንደዚህ አይደለም። በተለይ ለንደን ያለውን ክለብ የገዙት ባለሀብቶችን ተመልከቱ። እኔ ከነሱ ጋር በሆን ኖሮ አንድ ዓመት እንኳን መቆየት አልችልም ነበር። ወዲያው ነው የሚያሰናብቱኝ። ነገር ግን የሊቨርፑል ባለሀብቶች ረዘም ላለ ጊዜ ታግሰውኛል ሲሉ ነው አሰልጣኝ የርገን ክሎፕ ከተለያዩ በኋላ የተናገሩት። ሊቨርፑሎች የተከላካይ መስመር ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። በዚህም መሰረት በቡንደስሊጋ እየተጫወቱ የሚገኙትን ዊሊያን ፓቾ እና ፒየሮ ሂንካፔን በክረምቱ ለማስፈረም ሙከራ እንደሚያደርጉ ተገልጿል። ሁለቱንም ኢኳዶሪያውያን ታዲያ ወደ አንፊልድ ሮድ የማምጣት ፍላጎት እንዳላቸው ነው የተገለጸው። ከዊሊያን ፓቾ ጋር በተያያዘ እንቅስቃሴ መጀመሩ ነው የተገለጸው። ከፒየሮ ሂንካፔ ጋር ግን እስካሁን የጀመሩት እንቅስቃሴ የለም። ሊቨርፑሎች ታዲያ የተከላካይ መስመራቸውን ማጠናከር ይፈልጋሉ። ጆኤል ማቲፕ ክለቡን ለቋል። የቨርጅል ቫንዳይ ከድሜም እየገፋ ይገኛል። ኮንትራቱም እየተጠናቀቀ ይገኛል። በዚህም መሰረት የተከላካይ መስመራቸውን ማጠናከር ይፈልጋሉ እና ሊቨርፑሎች ፒሮ ሂንካፔን እና ዊሊያን ፓቾን በክረምቱ ለማስፈረም ሙከራ እንደሚያደርጉን የተገለጸው።
የቀድሞ የሊቨርፑል ተጫዋች የሆነው ቦሎ ዘንደን አዲሱ አሰልጣኝ አርነ ስሎት ከፌኖርድ ሉትሻሬል ጌርትሩዳን እንዲያስፈርሙ ጠይቋል። ቦሎ ዘንደን ተናገረው ከሆነ ታዲያ አሰልጣኙ ከፌኖርድ ሁሉንም ተጫዋቾች የማስፈረም አይኖርበትም። ምናልባት ከነዚህ ከፌኖርድ ይዞ ወደ አንፊልድ መሄድ ቢኖርበት 3 ተጫዋቾች ብቻ ናቸው። ከሶስቱ ግን አንዱ ላይ ትኩረት ቢያደርጉ ደስ ይለኛል ሲል ነው የገለጸው። የመሃል አማካይ ተጫዋቾች የሆኑት የአርሰናሉ ጁሪየን ቲምበር ወንድም የሆነው ኩዊንተን ቲምበር እና ማትስ ዌይፈር ሊቨርፑልን በተሻለ ደረጃ ሊያግዙ የሚችሉ ተጫዋቾች ናቸው። ነገር ግን ሉትሻሬል ጌርትሩዳ አስፈላጊ የሆነ ተጫዋች ነውና ይህንን ተጫዋች ማስፈረም ይኖርባቸዋል ሲል ነው የገለጸው። ሉትሻሬል ጌርትሩዳ ታዲያ 3 ቦታ ላይ መጫወት የሚችል ተጫዋች ነው። ተጫዋቹ የቀኝ ተመላላሽ ተጫዋች ሲሆን የመሃል ተከላካይ እንዲሁም የተከላካይ አማካይ ሆኖ መጫወት የሚችል ተጫዋች ነውና ሉትሻሬል ጌርትሩዳን እንዲያስፈርሙት ነው የጠየቀው። የሊቨርፑሉ ግብ ጠባቂ ካዮሚን ኬሌሄር ሁሌም ቋሚ አሰላለፍ ውስጥ ገብቶ መጫወት እንደሚፈልግ አስታውቋል። በተለይ የቀጣይ ዓመቱ እቅድ በቋሚነት መሰለፍ እንደሆነ ነው ያስታወቀው። ከዛ አትሌቲክ ጋር ቃለ መጠይቅ ያደረገው ካዮሚን ኬሌሄር ባለፈው ውድድር ዓመት ጥሩ የሚባል ጊዜን አሳልፍ ያለው የተሻሉ ጨዋታዎች ላይ መሰለፍ ችያለው። ካሁን በኋላ ታዲያ ባለው ውድድር ዓመት ደግሞ በቋሚ አሰላለፍ ውስጥ ገብቶ መጫወት ነው የምፈልገው ሲል ነው የገለጸው። በዚህ መሰረት ታዲያ ተጫዋቹ ክለቡን ለመልቀቅ ሙከራ እንደሚያደርግ ነው የተዘገበው። የቀድሞ የሊቨርፑል ተጫዋች የሆነው ማርክ ላውረንስን ሊቨርፑሎች 100 ሚሊዮን ፓውንድ ለሞሐመድ ሳላ የሚቀርብላቸው ከሆነ ተጫዋቹን እንዲሸጡ ጥያቄ አቅርበዋል። ማርክ ላውረንስ ታዲያ ሊቨርፑሎች 100 ሚሊዮን ፓውንድ የሚቀርብላቸው ከሆነ ተጫዋቹን በመሸጥ ወደ ሌላ ተጫዋቾች ፊታቸውን ማዞር ይኖርባቸዋል ሲል ነው የገለጸው። ተጫዋቹ ኮንትራቱ እየተጠናቀቀ ይገኛል። ቢሆንም ግን 100 ሚሊዮን ፓውንድ የሚያገኙ ከሆነ ደግሞ ተጫዋቹን ሽጠው ሌሎች ተጫዋቾችን ወደ ክለቡ እንዲያመጡ ነው የጠየቀው። ፒኤስጂዎች የናፖሊዮን የክንፍ ተጫዋች ኪቪቻ ክቫራትስኬሊያን ለማስፈረም ጥያቄ ማቅረባቸው ይታወቃል። ነገር ግን የቀረበውን ጥያቄ የናፖሊ ባለስልጣናት ወዲያው ውድቅ ማድረጋቸው ነው እየተገለጸ የሚገኘው። ናፖሊዎች ታዲያ ተጫዋቹ በ130 ሚሊዮን ዩሮ ነው መሸጥ የሚፈልጉት። ነገር ግን ከፒኤስጂ ቀረበ የተባለው የዝውውር ሂሳብ 60 ሚሊዮን ዩሮ እንደማይበልጥ ነው እየተገለጸ የሚገኘው። ጋዜጣ ዴሎ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ የናፖሊ ፕሬዝዳንት የሆኑት ሎሪዮ ዲ ሎሬንቲስ ለተጫዋቹ ዝውውር ልክ የቪክቶር ኦሲሜን አይነት ክፍያ እንዲከፈል ነው የሚፈልጉት። ቪክቶር ኦሲሜን ታዲያ የውል ማፍረሻ ስላለው በውል ማፍረሻ ነው ክለቡን የሚለቀው። 130 ሚሊዮን ዩሮ ነው የተጫዋቹ ውል ማፍረሻ። ነገር ግን ኪቪቻ ክቫርስኬሊያ እንደዚህ አይነት የውል ማፍረሻ የለውም። ቢሆንም ግን ኦሬሊዮ ዲ ሎሬንቲስ የኪቪቻ ክቫርስኬሊያ እና ቪክቶር ኦሲሜን ተመሳሳይ አይነት ተጫዋቾች ናቸውና ሁለቱም በተመሳሳይ ዋጋ ብቻ ነው ክለቡን የሚለቁት ሲሉ ነው የተናገሩት። ስለዚህ 130 ሚሊዮን ዩሮ እንዲከፈል ቸውን የሚፈልጉት ፒኤስጂዎች ያቀረቡት ታዲያ 60 ሚሊዮን ዩሮ ነውና ይህንን የዝውውር ሂሳብ እንደማይቀበሉ ነው እየተገለጸ የሚገኘው። ቢሆንም ግን ናፖሊዎች ተጫዋቹን አዲስ ኮንትራት ለማስፈረም ጥያቄ አቅርበውለታል። ነገር ግን እስካሁን ተጫዋቹ የቀረበለትን ጥያቄ ለመቀበል ፍቃደኛ እንዳልሆነ ነው የተገለጸው። ኪቪቻ ክቫራትስኬሊያ አሁን ላይ 1.5 ሚሊዮን ዩሮ ነው አመታዊ ደሞዙ። ይህንን ደሞዙን ታዲያ ወደ 5 ሚሊዮን ዩሮ ከፍ እንዲያደርጉለት ነው ጥያቄ ያቀረበው። ናፖሊዎች ግን ከ4.5 ሚሊዮን ዩሮ በላይ ለመክፈል ፍቃደኛ እንዳልሆነ ነው የተገለጸው። የተጫዋቹ ወኪል እንደተናገረው ከሆነ ታዲያ ናፖሊዎች ለተጫዋቹ ዝውውር ከፍተኛ የሆነ የዝውውር ሂሳብ የሚጠይቁ ከሆነ ለተጫዋቹ ደግሞ ከፍተኛ የሆነ ደሞዝ ለመክፈል ፍቃደኛ መሆን ይኖርባቸዋል ሲል ነው የተናገረው። የቀድሞ የአርሰናል ተጫዋች የሆነው ማቲዮ ጎንዱዚ ወደ ፕሪሚየር ሊጉ ሊያመራ እንደሚችል እየተገለጸ ይገኛል። አሁን ላይ ለላዚዮ እየተጫወተ የሚገኘው ማቲዮ ጎንዱዚ ከቀድሞ አሰልጣኙ ኡናይ ኤምሬ ጋር ሊገናኝ እንደሚችል ነው እየተገለጸ የሚገኘው። ማቲዮ ጎንዱዚ ታዲያ በላዚዮ አሁን ጥሩ የሚባል ጊዜን በማሳለፍ ላይ አይገኝም። አጀማመሩ ጥሩ ቢሆንም ከአሰልጣኝ ኢጎር ቱዶር ጋር መጣለቱ ነው እየተገለጸ የሚገኘው። በዚህ መሰረት ወደ መጨረሻ አካባቢ ተጫዋቹ ወደ ተቀያሪ ወንበር ለመውረድ ተገዷል። አሁን ታዲያ ተጫዋቹ ክለቡን የመልቀቅ ፍላጎት እንዳለው ነው የተዘገበው። የአስቶን ቪላው አሰልጣኝ ኡናይ ኤምሬም ተጫዋቹን ወደ ፕሪሚየር ሊጉ ማምጣት እንደሚፈልጉ ነው የተገለጸው። አሁን ላይ ተጫዋቹ 30 ሚሊዮን ዩሮ ነው የተገመተው። ማቲዮ ጎንዱዚ ታዲያ አርሰናል በነበረበት ጊዜ ለአሰልጣኝ ኡናይ ኤምሬ በ66 ጨዋታዎች ላይ ተሰልፎ መጫወት ችሏል። አሁን ወደ አስቶን ቪላ ሊያመራ እንደሚችል ነው የተገለጸው። ላዚዮች ተጫዋቹን በ18 ሚሊዮን ዩሮ ነበር ከኦሎምፒክ ማርሴይ ያስፈረሙት። ዘንድሮ 33 ጨዋታዎች ላይ ተሰልፎ ተጫውቶ 2 ጎሎችን አስቆጥሮ 3 ጊዜ አሲስት ማድረግ ችሏል። አሁን በክረምቱ ክለቡ ሊለቅ እንደሚችል ነው የተገለጸው።
የአትሌቲኮ ማድሪዱ ማሪዮ ሄርሞሶ ወደ ጣሊያን ሴሪአ መዛወር እንደሚፈልግ ተገልጿል። በርካታ ክለቦች ታዲያ ተጫዋቹን ለማስፈረም ጥያቄ ማቅረባቸውን የተገለጸው ማሪዮ ሄርሞሶ ኮንትራቱ እየተጠናቀቀ ይገኛልና ጁን 30 በነጻ አትሌቲኮ ማድሪድን ይለያያል። በዚህም መሰረት በነጻ ነው ክለቦች የሚያስፈርሙትና ሮማ፣ ጁቬንቱስ፣ ኢንተር ሚላንና ኤሲ ሚላን እንዲሁም ናፖሊ ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ነገር ግን ተጫዋቹ እየጠየቀ የሚገኘውን ደሞዝ ክለቦች ለመክፈል ፍቃደኛ እንዳልሆኑ ነው እየተገለጸ የሚገኘው። በአጠቃላይ ግን ተጫዋቹ ቀጣዩ የህይወት ጉዞ በሴሪአው እንዲሆን ይፈልጋልና ከጣሊያን ክለቦች ጋር እየተነጋገረ እንደሚገኝ ነው የተገለጸው። ማሪዮ ሄርሞሶ ታዲያ ከሪያል ማድሪድ አካዳሚ የተገኘ ተጫዋች ነው። በኋላ ታዲያ ወደ ሪያል ቫያዶሊድ ስፓኞል አምርቶ ተጫውቷል። በመጨረሻም በ2019 ለአትሌቲኮ ማድሪድ በ25 ሚሊዮን ዩሮ ፈርሞ ነበር። አሁን ኮንትራቱ ተጠናቋል። ኮንትራቱን ለማራዘም ፍላጎት ስላላሳየ በነጻም ክለቡን ለመልቀቅ አሁን ከጫፍ ደርሷል። ቀደም እንደነገርኳችሁ የናፖሊው ተከላካይ ጆቫኒ ዲ ሎሬንዞ ክለቡን ለመልቀቅ እየተነጋገረ እንደሚገኝ ነው የተገለጸው። ተጫዋቹ ታዲያ በናፖሊ የቀረበለትን ጥያቄ ለመቀበልም ፍቃደኛ እንዳልሆነ ነው የተገለጸው። በዚህ መሰረት ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹ ታዲያ ደሞዝ እንዲያሳድጉለት ጥያቄ አቅርቦ ነበር። ነገር ግን ናፖሊዎች ይህንን ጥያቄ ለመቀበል ፍቃደኛ እንዳልሆኑ ነው የተገለጸው። በዚህ መሰረት አሁን ጁቬንቱሶች ተጫዋቹን ለማስፈረም የተሻለ እንቅስቃሴ በማድረግ ላይ እንደሚገኙ ነው የተገለጸው። በተጨማሪም ኢንተር ሚላንና አትሌቲኮ ማድሪድም ተጫዋቹን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። ናፖሊዎች ታዲያ ተጫዋቹን ለመልቀቅ 20 ሚሊዮን ዩሮ ገደማ እየጠየቁ ሲሆን ጁቬንቱሶች ይህንን የዝውውር ሂሳብ ለመክፈል ፍቃደኛ እንዳልሆኑ ነው የተገለጸው። አሁን ላይ ጁቬንቱሶች ትኩረታቸው ቲንኩፕ ሚነርስ እና ሪካርዶ ካላፊዮሪን ለማስፈረም እንቅስቃሴ በማድረግ ላይ ስለሚገኙ አነስተኛ በሆነ ገንዘብ ነው ጂዮቫኒ ዲ ሎሬንዞን ማስፈረም የሚፈልጉት። ተጫዋቹን ለማስፈረም ታዲያ ከገንዘብ በተጨማሪ ተጫዋቾችን ለመስጠትም መዘጋጀታቸውን ነው ጋዜጣ ዴሎ ስፖርት እየዘገበው። ማቲያ ፔሪን፣ ዳንኤል ሩጋ እና ሞይስኪን ምናልባት ወደ ናፖሊ ሊያመሩ እንደሚችሉ ነው እየተገለጸ የሚገኘው። አዲሱ የኢንተር ሚላን ባለሀብት የሆነው ኦክትሪ የሚባለው ድርጅት የኢንተር ሚላን ተጫዋቾች ደሞዝ በዚህ የዝውውር መስኮት የመቀነስ እቅድ እንደሌለው ተገልጿል። ነገር ግን አንዳንድ ተጫዋቾችን በመሸጥ የላውታሮ ማርቲኔዝን ፍላጎት ለማሟላት ሙከራ እንደሚያደርጉ ነው የተገለጸው። ኦክትሪ ታዲያ በቅርቡ ኢንተር ሚላንን የግሉ አድርጓልና በዚህም መሰረት ከአሰልጣኝ ሲሞን ኢንዛጊ ጋር ተነጋግሯል። በዚህም መሰረት የተጫዋቾችን ደሞዝ የመቀነስ እቅድ እንደሌላቸው ነው የተገለጸው። ነገር ግን የተጫዋቾችን ደሞዝ ለማሳደግ ደግሞ ሌሎች ተጫዋቾች ክለቡን መልቀቅ እንደሚኖርባቸው ነው የተገለጸው። በቅርብ ቀናት ውስጥም አንዳንድ ተጫዋቾች ክለቡ ሊለቁ እንደሚችሉ ተዘግቧል። በተለይ ዳንኤል ደንዚል ዴምፍራይስ ክለቡን ይለቃል ተብሎ ነው የሚጠበቀው። በአጠቃላይ ኢንተር ሚላን በአሁኑ ሰዓት አመታዊ 119 ሚሊዮን ዩሮ ነው ለተጫዋቾቹ ደሞዝ እየከፈለ የሚገኘውና ከዚህ በላይ ማለፍ እንደማይፈልጉ ተገልጿል። ነገር ግን አስገድደው ደግሞ ተጫዋቾችንም ደሞዛቸውን እንደማይቀንሱ ለአሰልጣኝ ሲሞን ኢንዛጌ ቃል መግባታቸው ነው እየተገለጸ የሚገኘው። እንደነገርኳችሁ የላውታሮ ማርቲኔዝን ኮንትራት ለማራዘም እየሰሩ ይገኛሉ። ተጫዋቹ አመታዊ 10 ሚሊዮን ዩሮ ደሞዝ እንዲከፈለው ጥያቄ አቅርቧል። ይህንን ለማድረግ ደግሞ ኢንተር ሚላኖች ተጫዋቾችን ለመሸጥ መዘጋጀታቸው ነው የተገለጸው። ቪንሰንት ኮምፓኒ ዛሬ ከባየር ሙኒክ ጋር ኮንትራቱን ይፈራረማል ተብሎ ይጠበቃል። አሰልጣኙ ዛሬ ጀርመን እንደገባ ነው የተገለጸውና በቅርብ ሰዓታት ውስጥ ወይም ደግሞ ዛሬ እስከ ምሽት ባለው ጊዜ ውስጥ ኮንትራቱን ይፈራረማል፣ ይፋም ይደረጋል ተብሎ ይጠበቃል። እስከ 2027 የሚያቆየውን የአራት ዓመት ኮንትራት ይፈራረማል ተብሎ ነው የሚጠበቀው። የቪንሰንት ኮምፓኒ ዝውውርም ዛሬ ሊሳካ ይችላል ተብሎ ይጠበቃል። ምናልባት ይህ ፕሮግራም እናንተ ጋር ሲደርስ አሰልጣኙ ፈርሞም ሊሆን ይችላል። ቦርንሞዞች ኤኔስ ኡናልን አስፈርመውታል። ኤኔስ ኡናል በውሰት ነበር ከቦርንሞዝ ጋር ሲያሳልፍ የነበረው። በመጨረሻም ታዲያ የተጫዋቹን ውል ማፍረሻ ወይም ደግሞ በስምምነታቸው መሰረት 18 ሚሊዮን ዩሮ በመክፈል ተጫዋቹን ማስፈረማቸውን ነው ዛሬ ይፋ ያደረጉት። ኤኔስ ኡናል ዘንድሮ ለክለቡ ለቦርንሞዝ ማለት ነው 16 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቶ 2 ጎሎችን አስቆጥሮ 2 ጊዜ አሲስት ማድረግ ችሏል። ተጫዋቹ ታዲያ ከኬታፌ ነበር ለቦርንሞዝ የፈረመው በውሰት ማለት ነው። ነገር ግን አሁን ቦርንሞዞች የተጫዋቹን ውል አድሰውለታል። በዚህም መሰረት የተጫዋቹን 18 ሚሊዮን ዩሮ በመክፈል ዛሬ ማስፈረማቸውን ነው ይፋ ያደረጉት። ቦሩሲያ ዶርትሙንዶች ከአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኋላ ቼልሲን ለማነጋገር ማቀዳቸው ተገልጿል። ዶርትሙንዶች ታዲያ ኢያን ማትሰንን ማስፈረም ይፈልጋሉ። ነገር ግን ቼልሲዎች እየጠየቁ የሚገኙትን 35 ሚሊዮን ዩሮ የውል ማፍረሻ የመክፈል ፍላጎት እንደሌላቸው ነው የተገለጸው። ከዛ አነስ ባለ ዋጋ ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ነው የተገለጸው። ኒውካስል ዩናይትድ፣ አስቶን ቪላ እና ኤቨርተን በጁቬንቱስ አማካይ ዌስተን ማኬኒ ላይ የተፎካከሩ ይገኛሉ ይላል የጎል ዘገባ። ተጫዋቹ ኮንትራቱ በ2025 ስለሚጠናቀቅ ጁቬንቱሶችም ለመሸጥ ፍላጎት እንዳላቸው የተገለጸው። ባለፈው ውድድር ዓመት ከሊድስ ዩናይትድ ጋር በውሰት ያሳለፈው ዌስተን ማኬኒ አሁን ወደ ፕሪሚየር ሊጉ ሊመለስ እንደሚችል ነው የተገለጸው።
እንግዲህ አድማጮች ለአመሻሽ ያቀርብኩላችሁን መረጃ በዚያው አጥናቂ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።